ሰው እናትና አባቱን ይተዋል ከሚስቱ ጋር ይጣበቃል ሁለቱም አንድ ስጋ ይሆናሉ የሚለውን ቃል የእግዚአብሔር ቃል በህይወት በመተርጎ ከቃል ኪዳን ሚስት ከሊያ ጋር በመትኖርበት ሰዓት በአካላዊ ዓለም ላይ ስትኖር መንፈሳዊና ፍጥረታዊ ህይወትን እየተካፈልካት ስትኖር ሚስትህን ልትወዳት በማክበር በታማኝነት በቅድስና በእግዚአብሔር ፍቅር አብረ ለመኖር ቃል ትገባለህን? አዎ ቃል ገባለሁ። ደስታቸውን በጭብጨባ እህትሊያ ጠይቀሻለሁ። ሰው እናትና አባቱን ይተዋል ከሚስቱ ጋር ይጣበቃል ሁለቱም አንድ ስጋ ይሆናሉ የሚለውን የእግዚአብሔር ቃል በህይወትሽ በመተርጎ ከቃል ኪዳን ባለሽ ጋር ስትኖር ለዘላለም አብረሽ ልትኖሪው ቃል ትገባለሽን?